ሰላም እንዴት ናችሁ? ግሩፕ ወርክ 5.5ን እናያለን። ከአንደኛ ጥያቄ ነው የምንጀምረው። ቀጥታ ወደ አንደኛ ጥያቄ እንሄዳለን። አንደኛ ጥያቄ ምንድን ነው የሚለው እዚህ ጋር አንደኛ ጥያቄ ይሄ ነው። ዲሳይድ ኢፍ ዘ ፎሎዊንግ ትሪግኖሜትሪክ ፋንክሽናል ፖዘቲቭ ኦር ኔጌቲቭ ኢን ዘ ኮምፕሊት ዘ ፎሎዊንግ ቴብል ነው የሚለን ማለት ነው። ይሄ ምንድን ነው እዚህ ጋር ላስታውሳችሁ የምፈልገው ከዚህ በፊት ኳድራንት አይተናል። ኳድራንት ማለት ስንተኛው ኳድራንት ላይ ነው የሚለው ማለት ነው። ይሄ ቢኖር ይሄ ኤክስ ዋይ ፕሌን ላይ ሆነን ምን አለን እዚህ ጋር ይሄ ፈርስት ኳድራንት ነው አይደለ? ፈርስት ኳድራንት፣ ሰከንድ ኳድራንት፣ ሰርድ ኳድራንት፣ ፎርዝ ኳድራንት አለ ማለት ነው። እነዚህ አሉ። እነዚህ ኳድራንቶች ምንድን ነው? እዚህ ላይ ሳይን ምንድን ነው? ኮሳይን ስንተኛው ኳድራንት ላይ ኔጌቲቭ ይሆናል፣ ታንጀንት ስንተኛው ኳድራንት ላይ ፖዘቲቭ ይሆናል፣ እንዲሁም ኔጌቲቭ ይሆናል የሚለውን አይተናል ማለት ነው። ይህን ደግሞ ለማስታወስ ምን ብለን ጽፈናል? ኦል ስቱደንት ቴክ ኬሚስትሪ ብለናል። ይሄ ማለት ምንድን ነው? ኦል ከሚለው ኤን ወስደን ሁሉም እዚህ ፈርስት ኳድራንት ላይ ኦል የሚለው ፈርስት ኳድራንት ላይ ማለት ነው። ኦል ስቱደንት ቴክ ኬሚስትሪ ስቱደንት ኤስ የሚለው እዚህ ጋር ሁለተኛው ላይ ሳይን ቴታ ብቻ ምንድነች? ፖዘቲቭ ነች ማለት ነው። ሌሎቹ ኔጌቲቭ ናቸው ማለት ነው። ኦል ስቱደንት ቴክ የሚለው ደግሞ ቲን ወስደን ታን ሰርድ ኳድራንት ላይ ፖዘቲቭ ነው። ሌሎቹ ሁሉ ኔጌቲቭ ናቸው፣ ሳይንም ኮሳይንም ማለት ነው። ታን ግን ኔጌቲቭ ነው ማለት ነው። ኬሚስትሪ የሚለውን ደግሞ ሲወስደን ኮስቴታ አራተኛው ላይ ምንድን ነው ብለናል? አራተኛው ላይ ፖዘቲቭ ነው፣ ሳይን ነው፣ ታንጀንት ነጌቲቭ ነው ብለን ነበር። ልክ እንደዛ ሁሉ ለእነዚህ ለሬሲፕሮካል ፋንክሽኖችም ይህንኑ እንሰራለን ማለት ነው። ይህንኑ እንሰራለን ማለት ነው። በተመሳሳይ መልኩ ነው የሚሆን። እዚህ ጋር ሳይን ነጌቲቭ የሚሆንበት ቦታ ኮሴክ ነጌቲቭ ነው ማለት ነው። ፖዘቲቭ የሚሆኑበት ቦታ ፖዘቲቭ ነው ማለት ነው። ስለዚህ ሳይን ፖዘቲቭ የሚሆኑበት ቦታ ኮሴክ ፖዘቲቭ የሆነ ኔጌቲቭ የሚሆኑበት ቦታ ኔጌቲቭ ይሆናል ማለት ነው። ስለዚህ የሳይን ካስታወሳችሁ የኮዝን ማስታወስ ያቅታችሁን ብዬ ነው። ለምንድን ነው እንደዚያ የሆነው? ኮሴክ ማለት ምን ማለት ነው? ኮሴክ ማለት ዋን ኦቨር ሳይን ነው አይደለ? ሳይን ፖዘቲቭ ከሆነ ዋን ኦቨር ፖዘቲቭ ፖዘቲቭ ይሆናል። ዋን ኦቨር ኔጌቲቭ ደግሞ ኔጌቲቭ ይሆናል ማለት ነው። ስለዚህ ለዛ ነው ይሄንን ካወቃችሁልኝ ይህን ከያዛችሁልኝ ቀጥታ ቴብሉን ወደ መሙላት እንሄዳለን ማለት ነው። እዚህ ጋር ፈርስት ኳድራንት ላይ ያው ኦል ስቱደንት እንዳልኳችሁ ኦል ስለሚል ሁሉ ፖዘቲቭ ናቸው። ስለዚህ ሁሉንም ፖዘቲቭ ማድረግ ነው። እዚህ ጋር ፖዘቲቭ ፖዘቲቭ ይሆናሉ ማለት ነው ፈርስት ኳድራንት ላይ። ሰከንድ ኳድራንት ላይ ግን ምንድን ነው ያለው? ኦል ስቱደንት ነው አለ ያለው። ሳይን ብቻ ነው ኔጌቲቭ፣ ሳይን ብቻ ነው ፖዘቲቭ ማለት ሳይን ወይ ደግሞ ኮሴክ ማለት ነው። ኮሴክ ኔጌቲቭ ነው ማለት ነው። ሳይን ኔጌቲቭ፣ ሳይን ፖዘቲቭ ነው። ስለዚህ ኮሴክም ምንድን ነው ማለት ነው? ፖዘቲቭ ነው ማለት ነው። ስለዚህ ፖዘቲቭ ኮዝ ኔጌቲቭ ስለሆነ ሴክም ኔጌቲቭ ይሆናል። ኮት ታን ኔጌቲቭ ስለሆነ ኮትም ኔጌቲቭ ይሆናል ማለት ነው። ሰርድ ኳድራንት ላይ ኦል ስቱደንት ቴክ ነው አይደል ያለው? ሶስተኛው ቴክ ነው። ስለዚህ ሶስተኛው ቲ ታን ነው። ስለዚህ ታን ብቻ ነው ፖዘቲቭ፣ ሌሎቹ ምንድን ናቸው ማለት ነው? ኔጌቲቭ ናቸው ማለት ነው። ኦል ስቱደንት ቴክ ኬሚስትሪ አራተኛው ላይ ነው። ሲን እንወስድና ኮዝ ነው። ስለዚህ ኮዝ ፖዘቲቭ ነው። ኮዝ ፖዘቲቭ ሆነ ማለት ሴክ ፖዘቲቭ ነው ማለት ነው። ሌሎቹ ኔጌቲቭ። እንደዚህ አድርገን በቀላሉ መሙላት እንችላለን ማለት ነው። ወደ ሁለተኛ ጥያቄ እንሄዳለን። ይሄኛው ረዘም ይላል፣ ረዘም ያለ ጊዜ የሚወስድ ነው። በቀላሉ ግን እንዴት እንሰራለን የሚለውን እናያለን። በዩኒት ሰርክል ብንሰራው በጣም የተሻለ ነው የሚሆነው። ዩኒት ሰርክል እዚህ ጋር እንስራ። መጀመሪያ ዩኒት ሰርክል በጣም በጣም ይጠቅማል ለማስታወስ በተለይ በጣም ነው የሚጠቅማችሁ። ስለዚህ ዩኒት ሰርክል ካልገባችሁ ወደ መጀመሪያ አካባቢ ያሳዩዋችሁን ቲቶር ተመልሳችሁ ማየት ትችላላችሁ ማለት ነው። ይሄ ነው ዩኒት ሰርክል ማለት ራዲየሱ ዋን የሆነ ማለት ነው። ስለዚህ ራዲየሱ ዋን ሆነ ማለት እዚህ ጋር
እዚህ ጋር እዚህ ጋር እና እዚህ ጋር ዋን ዋን ይሆናል ማለት ነው። ዋን ዋን ይሆናል ማለት ነው። ስለዚህ እንዲህ አመተን እንዲህ አመተን እንዲህ እናገናኛለን ማለት ነው። ይሄ ነው ዩኒሰርክል። ዩኒሰርክል ማለት ምንድን ነው? ስታንዳርድ ፖዚሽን ላይ እዚህ ጋር ሴንተሩ 0 0 ላይ ራዲየሱ ዋን የሆነ ማለት ነው። ስለዚህ እዚህ ጋር ስንት ነው ማለት ነው? ዋን እና 0። ምክንያቱ ራዲየሱ ዋን ሆነ ማለት የኤክስ ቫሉ ዋን ነው ማለት ነው። ኤክስ ቫሉ ኤክስ ኮኦርዲኔት ላይ ደግሞ የዋይ ቫሉ 0 ነው ሆኖ ለ0 እናደርጋለን። እዚህ ጋር ይሄኛውም ራዲየስ አንዴ ዋን ከሆነ ሁሉም ራዲየሶች ዋን ነው የሚሆኑ። ስለዚህ እዚህ ጋር የዋይ ቫሉ ዋን ነው አይደል? እዚህ ጋር የዋይ ዳይሬክሽን ላይ ስላለን ኤክስ 0 ነው፣ 0 እና ዋን ማለት ነው። ይሄኛውስ ኔጌቲቭ ዋን እና 0 ማለት ነው። ምክንያቱም በኤክስ አክሲስ በዚህ በኩል ኔጌቲቭ፣ የዋይ ደግሞ በዚህ በኩል ኔጌቲቭ ነው። ስለዚህ 0 እና ኔጌቲቭ ዋን ይሆናል ማለት ነው። ይሄን ከያዘ ሁሉንም ጥያቄዎች ምንም ጥያቄ ይጠይቅ መመለስ አያቅተንም ማለት ነው። አሁን ቀጥታ ወደ እዚህኛው እንሄዳለን። ኮሴክ ኔጌቲቭ 360 ኔጌቲቭ ከሆነ ክሎኳይስ ዳይሬክሽን ነው የምንሄደው፣ ፖዘቲቭ ከሆነ ደግሞ አንቲ ክሎኳይስ ዳይሬክሽን ነው የምንሄደው ብለን አይተናል ማለት ነው። ስለዚህ አሁን ኔጌቲቭ 360 ወደዚህ ነው የምንመጣው ማለት ነው። እዚህ ድረስ 90፣ እዚህ ድረስ 180፣ እዚህ ድረስ 27 90 90 እየደመርን ስንሄድ እዚህ ድረስ 360 ነው። ስለዚህ 360 ላይ ኮሴክ ምንድን ነው? ኮሴክ ማለት ምን ብለናል? ኮሴክ ማለት ምንድን ነው ያልነው ቅድም? ዋን ኦቨር ሳይን ያልነው አይደለ? ሳይን ቴታ። ስለዚህ ዋን ኦቨር ሳይን ስንት ነው? እዚህ ጋር 360 ላይ ማለት ነው ሳይን ስንት ነው? ዜሮ ነው። ስለዚህ ኦቨር ዜሮ ምን ሆነ? አንዲፋይንድ ማለት ነው። ስለዚህ ዳሽ አድርገን እንትዋለን ማለት ነው። አንዲፋይንድ ስለሆነ እዚህ ጋር ዳሽ ማለት ነው። ከፈለጋችሁ ይህንን ወደ ምን መቀየር ትችላላችሁ? ወደ ራዲያን መቀየር ከፈለጋችሁ ቱ ፓይ ነው አይደለ የሚሆነው። ወደ ራዲያን ለመቀየር የተሰጠንን ዲግሪ በምን ማባዛት ነው? በፓይ ኦቨር 180 ዲግሪ ማባዛት ነው። ይህንን እየቀየራችሁ ማስቀመጥ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ዳሽ ይሆናል ማለት ነው። አንዲፋይንድ መሆኑ ለመግለጽ ነው። እሺ ወደ ቀጣይ እናልፋለን። ቀጣይ ደግሞ ስንትን የተሰጠን? ኔጌቲቭ 300 ኔጌቲቭ 300። አሁንም ኬት ነው የምንነሳው? ከዜሮ ዲግሪ ተነስተን በክሎኳይስ ዳይሬክሽን ስንት? 300 እዚህ ድረስ ስንት ነው? እንዲህ ስንመጣ አሁን እዚህ ድረስ እንዲህ ስንመጣ ስንት ነው? እዚህ ጋር ድረስ 270 ስንት ቀረን? 30 ቀረን። ስለዚህ 30 ስለዚህ እዚህ ጋር ነው የምትሆኑ ማለት ነው። ተርሚናላችን እዚህ ጋር ይቆማል ማለት ነው። እዚህ ጋር ቆመ ማለት ደግሞ ለዚህ ሁሌም ስንሰራ በኤክስ ዳይሬክሽን ላይ ያለውን ምንድን ነው የምንሰራው? አንግል ነው የምንሰራው። ስለዚህ ተርሚናላችን ይሄ ነው። ለዚህ ተርሚናል የኤክስ አክሲስ የትኛው ነው የሚቀርበው? ይሄኛው። ከኤክስ አክሲስ ስንመጣ ይሄ ስንት ቀረን? እዚህ ጋር እዚህ ጋር 30 ነው። 30 ወስደን ከ90 ላይ 60 ይቀረናል። ስለዚህ የ60 ዲግሪን ካገኘን የ300 ዲግሪ የኔጌቲቭ 300 ዲግሪ እኩል ነው ማለት ነው። ስለዚህ ምን እንላለን ማለት ነው? ኔጌቲቭ 300 ከማጋ እኩል ነው ማለት ነው ከ60 ጋር። ነገር ግን ስንተኛው ኳድራንት ላይ ነው የሚለው ኔጌቲቭ ነው ፖዚቲቭ ነው የሚለው ለመለየት ስንተኛው ኳድራንት ላይ ነው የሚሆን እንለያለን ማለት ነው። ያው አንደኛው ፈርስ ኳድራንት ላይ ነው የዋለው። ፈርስ ኳድራንት ላይ ሁሉም ፖዘቲቭ ነው። ስለዚህ ኮሴኩ ምን ይሆናል ማለት ነው? እዚህ ጋር ኮሴክ ኮሴክ ኦፍ 300 ኔጌቲቭ 300 ዲግሪ እኩል ይሆናል ከማን ጋር እኩል ነው ያልኳችሁ? ዋን ኦቨር ሳይን 300 ጋር እኩል። ሳይን 300 ማለት ደግሞ ስንት ነው አልኳችሁ? የ60 ዲግሪ ጋር እኩል ነው። ከ60 ዲግሪ ጋር እኩል ሳይን 60 ማለት ደግሞ ስንት ነው? ሩት 3 ኦቨር 3 ኦቨር 2 ማለት ነው። ስለዚህ ዋን ኦቨር ሩስሪ ኦቨር 2 ይሄን ገልብጠን ማባዛ ነው አይደል? አንድ ሲባዛ 2 ኦቨር ሩስሪ እናደርገዋለን። ምን ይሆናል? 2 ኦቨር ሩስሪ ማለት ነው። 2 ኦቨር ሩስሪ ይሆናል ማለት ነው። 2 ኦቨር ሩስሪ ይሄንን ምን ማድረግ ነው? ራሽናላይዝ ዲኖሚኔተር ማድረግ እንችላለን። ራሽናላይዝ ዲኖሚኔተር ስናደርገው በሩስሪ በሩስሪ ስናማብዛት ነው። ስለዚህ ስናበዛ ሩስሪ ኦቨር 3 ይሆናል ማለት ነው። ስለዚህ መልሳችንን እዚህ ጋር ማስቀመጥ እንችላለን። እዚህ ላይ ፖዘቲቭ ሩት ስሪ ኦቨር ስሪ እናደርጋለን ማለት ነው። ከፈለግን ደግሞ ቱ ኦቨር ሩት ስሪ ማለት እንችላለን። በዚህ መልኩ መሄድ እንችላለን። አሁን ደግሞ ለማን እንሰራለን? ለሴክም በዚሁ እየሰራን ብንሄድ ደስ ይለኛል። በኋላ ሁለተኛ ዙር እንዳያሰራን ለሴክም እንስራ።
ለሴክም ይህንኑ እንስራ። የ360 ሴኩ ስንት ነው የሚሆነው? ሴክ ኔጌቲቭ 360 ከማን ጋር እኩል ነው? ከዋኑ በ ኮዝ ኔጌቲቭ 360 ጋር እኩል ነው አደለ? ይሄኛው ምን ይሆናል? ይሄ እዚህ ጋር ማለት ነው 360። ስለዚህ ምን ይሆናል? ዋን ኦቨር ኔጌቲቭ ዋን ፖዘቲቭ ዋን ይሆናል። ምክንያቱም ኮዝ 360 ዋን ስለሆነ ስለዚህ ዋን ይሆናል ማለት ነው። ዋን ዋን እዚህ ጋር ነው። ሁለቱንም ጎን ለጎን እየሰራን እንሄዳለን ማለት ነው። ምክንያቱም ሁለት ጊዜ ምን ላለ መስራት ነው? ሁለት ጊዜ አንግሉን ላለ መስራት ማለት ነው። እሺ አሁን ቀጥታ ወዴት እንሄዳለን? ሴክ የሴኩን ደግሞ እንሰራለን። ሴክ 360 ይሄ ጋር የመጣ ነው፣ እዚህ ጋር የመጣ ያለው። ስለዚህ ይሄኛው ደግሞ ሴክ ኔጌቲቭ 300 ስንተኛው ኳድራንት ላይ ነው ያለው? አንደኛው ላይ። አንደኛው ላይ ኮዝ ሁሉም ኔጌቲቭ ፖዘቲቭ ናቸው። ስለዚህ ምን ይሆናል ማለት ነው? ዋን ኦቨር ኮዝ ኔጌቲቭ 30 ዲግሪ ጋር እኩል ነው ነው። ስለዚህ ዋን ኦቨር ኮስ 300 ዲግሪ ስንት ነው? ከማጋ እኩል ነው የሚሄደው። ከኮዝ ኔጌቲቭ 60 ጋር እኩል ነው የሚሆነው። ኔጌቲቭ 60 ኮስ ኔጌቲቭ 60 ስንት ነው? ወይ ደግሞ ኮስ 60 ማለት ነው። ኮስ 60 ስንት ነው? ኮስ 60 አንድ ሁለተኛ ነው። ስለዚህ ዋን ኦቨር ቱ ይህን ገልብጠን ስናባዛ ሁለት ነው። ስለዚህ ሁለት ብለን ለሳይናችን ይሄኛው ሁለት ብለን እንሞላለን ማለት ነው። ሁለት ብለን እንሞላለን ማለት ነው። አሁን ደግሞ ለየትኛው ዲግሪ እንስራ? ለ270 ለኔጌቲቭ 270 ዲግሪ እንሰራለን ማለት ነው። 270 ዲግሪ ኔጌቲቭ 270 ዲግሪ በዚህ በክሎክዋይስ ዳይሬክሽን ነው የምንመጣው። እዚህ ጋር ነው የሚሉ አይደለም? ምክንያቱም ከዚህ እስከዚህ 90፣ ከዚህ እስከዚህ 180፣ ሌላ 90 ስንደምር 270 ማለት ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር ዜሮ ነው ዋን። ስለዚህ ምን እናደርጋለን ማለት ነው? ኮሴክ 200 ኔጌቲቭ 270 ስንተኛው ኳድራንት ላይ? ሁለተኛው ላይ ነው ያለው። ስለዚህ ኔጌቲቭ 270 ከማን ጋር እኩል ነው ያለው? ዋን ኦቨር ሳይን ኔጌቲቭ 270 ጋር እኩል ነው። ስለዚህ ዋን ኦቨር ይሄ ስንት ነው? ሳይን 270 እዚህ ጋር ነው አይደል ያለው? ዋን የዋይ ቫልዩ። ስለዚህ ዋን ኦቨር ዋን ዊች ኢዝ ኢኳል ቱ ዋን ማለት ነው። ስለዚህ ዋን ይሆናል ማለት ነው። ስለዚህ እዚህ ጋር ዋን ነው ማለት ነው። ዋን ይሆናል ማለት ነው። ሴኩስ ሴክ 270 ኔጌቲቭ 270 ይሄኛው ደግሞ ከዋን ኦቨር ሳይን ኮዝ ከኮዝ ጋር ነው። ኮዝ ኔጌቲቭ 270 ጋር እኩል ነው ብለናል አይደለ? ስለዚህ ዋን ኦቨር ኮዝ 270 ስንት ነው? ዜሮ። ዋን ኦቨር ዜሮ አንዲፋይንድ። ስለዚህ አንዲፋይንድ እዚህ ጋር አንዲፋይንድ እናደርጋለን ማለት ነው። ተቀጥለን ለስንት እንሰራለን? ለኔጌቲቭ 270 ኔጌቲቭ 240 ኔጌቲቭ 240 ይሄኛውም በክሎክዋይዝ ዳይሬክሽን ነው የምንሄደው። ስንተኛው ላይ ብለን እስከ ሁለተኛው ሰከንድ ኳድራንት ድረስ ስንሄድ ስንት ነው የሚሆነው? እዚህ ድረስ ማለት ነው። ከዚህ ጋር ተነስተን ከዚህ ተነስተን እዚህ ድረስ 90 እዚህ ድረስ ሁለት ስንት ሁለት እዚህ ድረስ 180 ኔጌቲቭ 180 ስንት ቀረን ማለት ነው? ለ240 ኔጌቲቭ 60 ይቀረናል፣ 60 ዲግሪ። ስለዚህ እቺ ነች ማለት ነው ኮተር። ስለዚህ ኔጌቲቭ 240 ከ60 ዲግሪ ጋር እኩል ነው ማለት ነው። ስለዚህ እንሰራለን ማለት ነው። የምናደርጋለን መጀመሪያ ኮሴኩን እንሰራለን። ኮሴኮ ሁለት ከአርባ ዲግሪ ኔጌቲቭ 240 ዲግሪ እኩል ይሆናል። ይሄ ማለት ዋን ኦቨር ሳይን ኔጌቲቭ 240 ዲግሪ ማለት ነው። ይሄ ማለት ደግሞ የዚህ ኮ ተርሚናል አንግሉ ማን ነው? ኮ ተርሚናል አንግሉ ኔጌቲቭ 60 ራሱ 60 ዲግሪ ነው። ስለዚህ ዋን ኦቨር ሳይን 60 ማለት ነው። ይሄ ስንት ነው? ዋን ኦቨር ሳይን ዋን ኦቨር ሳይን 60 ማለት ሩስሪ ኦቨር ቱ ነው። ሩስሪ ኦቨር ቱ ነው። ነገር ግን ስንተኛው ኳድራንት ላይ ነው? 240 ሁለተኛው ኳድራንት ላይ ሳይን ምንድን ነው? ፖዘቲቭ ነው። ስለዚህ እንደነበረ ማድረግ እንችላለን።
ይህንን አሁን ገልብጣ ማባዛት ነው ምን ይሆናል ማለት ነው? ቱ ኦቨር ሩት ስሪ ይሆናል። ይህንን ራሽናላይዘ ዲኖሚኔተር ማድረግ ትችላላችሁ። ምን ይሆናል? ቱ ሩት ስሪ ኦቨር ስሪ ይሆናል ማለት ነው። ስለዚህ ለዚህ መልሳችን ምን ይሆናል? ቱ ሩት ስሪ ፖዚቲቭ፣ ቱ ሩት ስሪ ኦቨር ስሪ ይሆናል ማለት ነው። ኦቨር ስሪ ይሆናል ማለት ነው። ሴኩንም በዚሁ መስራት እንችላለን። ሴክ ቴታ ሴክ ሴክ ስንት ነው? ኔጌቲቭ ሁለት ከአርባ ሁለት አርባ። ይሄ ኮተርሚናል አንግሉ ስንት ብለናል? ስልሳ ብለናል። ስለዚህ ዋን ኦቨር ይሄ ሴክ ማለት ዋን ኦቨር ኮዝ ነው። ኮዝ ስንት? ኔጌቲቭ ሁለት ከአርባ ማለት ነው። ሁለት ከአርባን እየፈለግን ስለሆነ እዚህ ኳልጡ። ይሄ ማለት ደግሞ የኔጌቲቭ 240 ዲግሪ ኮተርሚናል አንግል ማን ነው? ኮዝ 60 ዲግሪ ማለት 60 ዲግሪ ኮዝ 60 ማለት ስንት ነው? ዋን ኦቨር ኦቨር አጌን ዋን ኦቨር ቱ ማለት ነው። ዋን ኦቨር ቱ ነው። ኮዝ 60 ዋን ኦቨር ቱ ሲሆን፣ ነገር ግን ሁለተኛው ኳድራንት ላይ ነው አለ የሚለው ኔጌቲቭ 240 ዲግሪ። ሁለተኛው ላይ ደግሞ ኮዝ ምንድን ነው? ኔጌቲቭ ነው። ስለዚህ ኔጌቲቭ እናደርጋለን። ይሄ ማለት ምን ይሆናል ማለት ገልብጣ ማባዛት ነው። ኔጌቲቭ ቱ ይሆናል። ስለዚህ ኔጌቲቭ ቱ ይሆናል ማለት ነው። ኔጌቲቭ ቱ ብለን እዚህ ጋር ቁጭ እናደርጋለን። ኔጌቲቭ ቱ ይሆናል ማለት ነው። ቀጥለን የ180 ዲግሪ እንሰራለን። ይሄኛው ኳድራንታል አንግል። ኳድራንታል አንግል ማለት ዋይ አክሲስ ላይ ወይ ደግሞ ኤክስ አክሲስ ላይ ዲግሪው እዛ ላይ ሲያርፍ ማለት ነው። ወይ ደግሞ ኮተርሚናል አንግሉ ተርሚናሉ ስንት ላይ ሲያርፍ? መቶ ኤክስ አክሲስ ላይ ወይ አክሲስ ላይ ሲያርፍ ማለት ነው። ስለዚህ ይሄኛው ኔጌቲቭ 180 ዲግሪ የጋ ነው የሚያርፈው፣ እዚህ ጋ ነው ቀጥታ የጋ ነው የሚያርፈው። ይሄን ላጥፋላችሁ የቅድሙ ስለሆነ ቀጥታ እዚህ ጋ ነው እንዲህ መቶ እዚህ ጋ ነው የሚያርፈው ማለት ነው። እዚህ ጋ አሁን ኮሴክ ኮሴክን እንፈልግ። መጀመሪያ ኮሴክ መቶ ኔጌቲቭ 180 ዲግሪ እኩል ይሆናል ምን ማለት ነው? ዋን ኦቨር ሳይን ኔጌቲቭ 180 ዲግሪ ማለት ነው። ይሄ ማለት ደግሞ ኔጌቲቭ 180 ዲግሪ ሳይን ስንት ነው የሚሆነው? ዜሮ ነው። ዋን ኦቨር ዜሮ ማለት ነው። ዋን ኦቨር ዜሮ አንዲፋይንድ ነው። ስለዚህ አንዲፋይንድ፣ ምክንያቱም ቁጥር ለዜሮ መካፈል ስለማይችል አንዲፋይንድ ይሆናል ማለት ነው። ስለዚህ እዚህ ጋር ዳሽ ነው የምናደርገው ማለት ነው። ዳሽ የምናደርገው ማለት ነው። ቀጥለን ለሴክ እንሰራዋለን። ይህን ሴክ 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 መቶ ኔጌቲቭ 180 ዲግሪ ይሄ ከማን ጋር እኩል ነው? ከዋን ኦቨር ኮዝ ኔጌቲቭ 180 ዲግሪ ጋር አንድ ነው። ስለዚህ ዋን ኦቨር 180 ዲግሪ እዚህ ላይ ነው አይደል? እዚህ ጋር ነው ያለው። ስለዚህ ኔጌቲቭ ዋን ነው። ኔጌቲቭ ዋን ዋን ኦቨር ኔጌቲቭ ዋን ማለት ኔጌቲቭ ዋን። ስለዚህ ኮዝ ሴክ ኔጌቲቭ 180 ዲግሪ ማለት ኔጌቲቭ ዋን ነው ማለት ነው። ስለዚህ ኔጌቲቭ ዋን እናደርጋለን ማለት ነው። ኔጌቲቭ ዋን እናደርጋለን ማለት ነው። አሁን ደግሞ ቀጥለን ለማን ነው የምንሰራው? ለ120 ዲግሪ። 120 ዲግሪ ስንተኛው ኳድራንት ላይ ነው ያለው? ኔጌቲቭ ነው ፖዘቲቭ ነው የሚለው ለመለየት ይጠቅመናል ማለት ነው። ስለዚህ ለመቶ ስንት እንሰራለን? ለ120 እንሰራለን ማለት ነው። ይሄ ኔጌቲቭ ዋን ነው፣ ዳሽ እንዳይመስላችሁ። ኔጌቲቭ ዋን 120 ዲግሪ በዚህ ጋር ስንመጣ እዚህ ድረስ 90 ነው። ስለዚህ 120 እንዲሆን ስንት ይቀራል? 30 ይቀረናል። እንደዚህ ማለት 30 ትቀራ። ስለዚህ የዚህ ኮተርሚናል አንግል እቺ ነቻል። 120 ዲግሪ እዚህ ጋር ነው። ለዚህ ዲግሪ ከኤክስ ደግሞ መተን እንሰራለን። ስንት ቀረን እዚህ ጋር? ከዚህ ከኤክስ አክሲስ ስንመለስ ስንት? 60 ነው አለ የሚቀረን፣ 30ን ወደዛ ስንወስድ። ስለዚህ ኮተርሚናል አንግሉ 30 ዲግሪ ነው ማለት ነው። ስለዚህ ምን እናደርጋለን? ኮሴክ ኔጌቲቭ 120 ዲግሪ ከማን ጋር እኩል ነው? ከኮሴክ 60 ዲግሪ ጋር እኩል ነው ማለት ትችላላችሁ። ነገር ግን ኳድራንት የሚያርፍበት ቦታ ላይ ኮሴክ ወይ ደግሞ ሌሎቹም ትሪግኖሜትሪክ ቴታዎች እዛ ኳድራንት ላይ ኔጌቲቭ ናቸው ፖዘቲቭ ናቸው የሚለውን ብቻ መለየት ነው ማለት ነው። ስለዚህ ምን ይሆናል ማለት ነው? ይሄኛው ኮሴክ 60 ዲግሪ ማለት ዋን ኦቨር ሳይን 60 ዲግሪ ማለት ነው። 60 ዲግሪ ማለት ነው። ስለዚህ 60 ዲግሪ ስንት ነው? 60 ዲግሪ ሶሪ፣ እዚህ ጋር አንድ ነገር የተሳሳት ነው። ምንድን ነው? ኔጌቲቭ ሆኖ በምን መጣም? በአንቲ ክሎክዋይስ መጣ። በአንቲ ክሎክዋይስ ሰው መምጣት ያለብን በክሎክዋይስ ነው መምጣት ያለብን፣ ምክንያቱም ኔጌቲቭ ከሆነ በክሎክዋይስ ነው መምጣት ያለብን። ስለዚህ እዚህ ጋር እዚህ ድረስ ስንት ነው? 90። አሁን 30 የቀረን በዚህ በኩል ነው መምጣት ያለብን። ስለዚህ ልክ እንደ ቅድሙ ከኤክስ አክሲስ አሁንም እንመጣለን 60 ዲግሪ ነው። ስለዚህ ሶስተኛው ላይ ነው የሚለው ማለት ነው። ስለዚህ ኮሴክ
ኮሴክ ኔጌቲቭ 120 ዲግሪ ማለት ከማን ጋር እኩል ነው? ከኮሴክ 60 ዲግሪ ጋር እኩል ነው። ኮሴክ 60 ዲግሪ ጋር ምክንያቱም ኮተርሚናል አንግል ስለሆነ ስለ ይሄ ኮተርሚናል በጣም ነው የሚጠቅማችሁ። ኮተርሚናል ከዚህ በፊት ያሳየው ቪዲዮ አለ፣ እዛ ሄዳችሁ በኋላ ተመልሳችሁ ማየት ትችላላችሁ። ስለዚህ 60 ጋር እኩል ነው ማለት ነው። ይሄ ማለት ደግሞ ምን ማለት ነው? ዋን ኦቨር ሳይን 60 ማለት ይሄ ማለት ምንድን ነው? ዋን ኦቨር ሳይን 60 ማለት ምንድን ነው? ሩት 3 ኦቨር 2። ይሄን ደግሞ ሩት 3 ኦቨር 2 ማለት ነው። ሩት 3 ኦቨር 2 ይሄን ገልብጠን ስናባዛው 2 ኦቨር ሩት 3 ነው። ይሄን ራሽናላይዝ ዲኖሚኔተር ስታደርጉ 2 ሩት 3 ኦቨር 3 ኦቨር 3 ይሆናል ማለት ነው። ይሄን እንደዚህ ይሆናል። ነገር ግን ስንተኛው ላይ ነው ያለው? ኔጌቲቭ ነው የሚሆነው፣ ምክንያቱም ሶስተኛው ላይ ነው። ሶስተኛው ላይ ሳይንም ኮሴክም ኔጌቲቭ ናቸው። ስለዚህ ኔጌቲቭ እናደርገዋለን ማለት ነው። ኔጌቲቭ ስን ኔጌቲቭ ቱ ሩት ስሪ ኦቨር ስሪ ማለት ነው። ይህን እናደርጋለን። ቀጥለን ለሌላኛው ቀጥሎ ኔጌቲቭ 90 ዲግሪ ነው የተሰጠን። ኔጌቲቭ 90 ዲግሪ አንቲ ክሎክዋይስ ነው የምንሄደው፣ ምክንያቱም ኔጌቲቭ ከሆነ ክሎክዋይስ ነው የምንሄደው ማለት ነው። ስለዚህ ይሄንን እንድታቁ በዛው ክሎክዋይስ ወደዚህ ነው የምንመጣው ማለት 90 ዲግሪ ጋ ነው ያለው እዚህ ጋ ነው ማለት ነው። ስለዚህ ኮሴክን ስንሰራ መጀመሪያ ግን ለመቶ 20 ዲግሪ ምን አልሰራንም? ሴኩን አልሰራንም። ሴክ እንስራ። ይሄ ሴክ ኔጌቲቭ 120 ዲግሪ ማለት የዚህ ኮተርሚናል አንግሉ የመቶ 20 ዲግሪ ኮተርሚናል አንግሉ ስንት ነው? 60 ዲግሪ ነው። ስለዚህ 60 ሴክ 60 ዲግሪ ማለት አለብን ማለት ነው። ሴክ 60 ዲግሪ ማለት ደግሞ ዋን ኦቨር ኮዝ 60 ዲግሪ ማለት ነው። ስለዚህ ዋን ኦቨር ኮዝ 60 ዲግሪ ማለት ስንት ነው? ሩት 3 ሶሪ ዋን ኦቨር ቱ። ይሄ ማለት ደግሞ ሲገለበጥ ቱ ይሆናል። ኮሴክ ሴክ ቴታ ሴካንድ ሶስተኛው ዲግሪ ላይ ኔጌቲቭ ነው። ስለዚህ ኔጌቲቭ ምን ይሆናል ማለት ኔጌቲቭ ቱ ማለት ነው። ኔጌቲቭ ቱ። ይህ እንደዚህ ያደርጋችሁ መስራት ትችላላችሁ። ወደ የሚቀጥለው እንሄዳለን። ዘጠና ዲግሪ ኔጌቲቭ ዘጠና ዲግሪን እንሰራለን፣ ቅድም የጀመርኩላችሁ ማለት ነው። ስለዚህ ኔጌቲቭ 90 ኔጌቲቭ 90 ዲግሪ ከክሎክዋይስ ዳይሬክሽን እንዲህ ስንሄድ እዚህ ጋር ነው የሚለው ማለት ነው። ስለዚህ ኳድራንታል አንግል ነው። ኳድራንታል አንግል ደግሞ ለመስራት በጣም ቀላል ነው። ምን እናደርጋለን? ኮሴክ 90 ዲግሪ ማለት ኔጌቲቭ 90 ዲግሪ ማለት ከማን ጋር እኩል ነው? ከዋን ኦቨር ሳይን 90 ዲግሪ ጋር አንድ አይነት ነው። ኔጌቲቭ 90 ዲግሪ ጋር አንድ አይነት ነው። ስለዚህ ዋን ኦቨር ይሄ ሳይን ኔጌቲቭ 90 ዲግሪ ማለት ኔጌቲቭ ዋን ነው አይደለ? ስለዚህ ኔጌቲቭ ዋን ይሄ ማለት ኔጌቲቭ ዋን ነው ማለት ነው። ስለዚህ እዚህ ጋር ኔጌቲቭ ዋን ብለን እንሞላለን ማለት ነው። ሴክ ውስጥ ሴክ ኦፍ ሴክ ኔጌቲቭ 90 ዲግሪ ምን ይሆናል? ይሄ ደግሞ ከማን ጋር እኩል ነው? ከኮዝ 90 ዋን ኦቨር ኮዝ ኔጌቲቭ 90 ዲግሪ ጋር እኩል ነው። ይሄ ማለት ምንድን ነው? ዋን ኦቨር ኮዝ 90 ዲግሪ ዜሮ ነው አይደለ? ስለዚህ ኦቨር ዜሮ ምን ይሆናል? አንዲፋይንድ። ስለዚህ ዳሽ ይሆናል ማለት ነው እዚህ ጋር። ቀጥለን ለ60 ዲግሪ እንሰራለን። 60 ዲግሪ የጋ ነው ስንተኛው ኳድራንት ላይ ነው የሚለው መጀመሪያ እናያለን። ኔጌቲቭ 60 ዲግሪ ይሄ ኳድራንቱ ማወቃችን ለሚጠቅመናል። ያ የተሰጠን ሴካንት ሊሆን ይችላል፣ ኮሴክ ሊሆን ይችላል፣ ኔጌቲቭ ነው ፖዘቲቭ ነው የሚለውን ለመለየት ይጠቅመናል ማለት ነው። ስለዚህ ኔጌቲቭ 60 ዲግሪ የጋ ነው የሚለው እዚህ ጋር እንደዚህ መጥቶ እዚህ ጋር ነው። ስለዚህ 60 ዲግሪ ማለት ይሄ ማለት ምን ማለት ነው? ኮሴክ ኔጌቲቭ 60 ዲግሪ ማለት ስንተኛው ላይ ነው? አራተኛው ላይ። አራተኛው ላይ ሳይን ምንድን ነው? ኔጌቲቭ ነው። ስለዚህ ኮሴክም ኔጌቲቭ ነው ማለት ነው። ስለዚህ ዋን ኦቨር ሳይን 60 ማለት እንችላለን ማለት ነው። ይሄ ማለት ምን ማለት ነው? ዋን ኦቨር ሳይን ሩት 3 ኦቨር 2 ነው አይደለ? ሩት 3 ኦቨር 2 ምን ይሆናል ማለት ነው? ኔጌቲቭ ነው የሚሆነው። ኔጌቲቭ ለምን ይሆናል? አራተኛው ላይ ሳይን ኔጌቲቭ ስለሆነ ማለት ነው። ስለዚህ ምን ይሆናል? ይሄን ገልብጠን እንትን ስንለው ምን ይሆናል? 2 ኦቨር ኔጌቲቭ 2 ኦቨር ሩት 3 ይሆናል ማለት ነው። ስለዚህ ይህንን ራሽናላይዝ ዲኖሚኔተር በሩት 3 ኦቨር ሩት 3 ስናበዛው በዚህ ማለት ነው ስናበዛው ምን ይሆናል? ኔጌቲቭ 2 ሩት 3 ኦቨር ይሄ 3 ሲባዛ 3 9 9 ከስኩዌር ሲወጣ 3 ይሆናል። ስለዚህ ኔጌቲቭ 2 ሩት 3 ኦቨር 3 ይሆናል ኦቨር 3 ይሆናል። ሴክ 60 ኔጌቲቭ 60 ዲግሪ ኔጌቲቭ 60 ዲግሪ ዋን ኦቨር ሳይን ኮዝ 60 ዲግሪ ማለት ነው አይደለ?
ይሄ ስንተኛው ላይ ነው ያለው? አራተኛው ላይ። አራተኛው ላይ ኮዝ ምንድን ነው? ፖዘቲቭ ነው። ስለዚህ ፖዘቲቭ ነው የሚሆነው ዋን ኦቨር ኮዝ 60 ማለት ዋን ኦቨር ቱ ነው። ይሄ ምን ይሆናል? ቱ ይሆናል ማለት ነው። ስለዚህ ቱ እዚህ ጋር ያለው ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። ቀጥለን ወዴት ነው የምንሄደው? ወደ ዜሮ ዲግሪ እንሰራለን ማለት ነው። እያንዳንዱን እየሰራሁላችሁ ነው ፈጠን ፈጠን። አሁን የተወሰነ ሂንት ስላገኛችሁ ፈጠን ፈጠን ብለን እንሰርተን እንጨርሳለን ማለት ነው። ሌሎችም ጥያቄዎች ስላሉ ወደፊት እነሱን እንሰራለን። ዜሮ ዲግሪ ማለት እዚህ ጋር ነው፣ ዜሮ ላይ ማለት ነው። ስለዚህ ከ360 ዲግሪ ጋር እኩል ነው ማለት ነው። ስለዚህ የ360 እዚህ ጋር መሙላት እንችላለን ማለት ነው። ኮሴክ ማለት ኮሴክ ኦፍ 60 ዜሮ ዲግሪ። ዜሮ ዲግሪ ማለት ከማን ጋር እኩል ነው? ከሳይን ዜሮ ጋር እኩል ነው። ሳይን ዜሮ እዚህ ላይ ስንት ነው? ዜሮ ነው አይደለ? ስለዚህ ዋን ኦቨር ዜሮ አንዲፋይንድ ነው ማለት ነው። ስለዚህ ዳሽ እናደርጋለን። ኮሴክስ ሴክ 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 ዜሮ ዲግሪ ደግሞ ምንድን ነው? ዋን ኦቨር ኮዝ ነው ብለናል። ዋን ኦቨር ኮዝ፣ ይህ ማለት ዋን ኦቨር ኮዝ ዜሮ ዲግሪ ማለት ስንት ነው? ዋን ነው አይደለ? ዋን ኦቨር ዋን ኢዝ ኢኳል ቱ ዋን ማለት ነው። ስለዚህ ዋን ይሆናል ማለት ነው። ዋን ብላችሁ እንደዚህ መመለስ ትችላላችሁ። ዋን ይሆናል ማለት ነው። ዋን ይሆናል ማለት ነው። ቀጥለን እነዚህ ፖዘቲፎቹን ወደ ማየት ነው የምንሄደው አሁን ቅድም ያየናቸው ጋር ኦልሞስት ተቀራራቢ ናቸው። ምን መሆናቸው ብቻ ነው የሚለያቸው ፖዘቲቭ እና ኔጌቲቭ የሚለው ነው እንጂ ተመሳሳይ ናቸው ማለት ነው። ተመሳሳይ ናቸው። ስለዚህ 60 ዲግሪ ማለት አሁን ደግሞ ወዴት ነው የምንመጣው? ወደ ክሎክዋይስ ነው ስንሰራ፣ ወደ ክሎክዋይስ ነበራል። ኔጌቲቭ ፖዘቲቭ ከሆነ ወዴት ነው የምንመጣው? ከዚህ ተነስተን እንደዚህ ነው የምንመጣው ማለት ነው። ስለዚህ አንቲ ክሎክዋይስ ነው ፖዘቲቭ ከሆነ የምንሄደው ማለት ነው። ስለዚህ በዚች ግራፍ ደግሞ ይሄኛውን አሳያቸዋለሁ ማለት ነው። 60 ዲግሪ ማለት የት ጋር ያልፋል? መጀመሪያ 60 ዲግሪ ስንተኛው ላይ ነው የሚያልፈው? የመጀመሪያው ላይ። የመጀመሪያው ላይ ሁሉም ፖዘቲቭ ናቸው። ስለዚህ ፖዘቲቭ ኮሴክ 60 ዲግሪ ስንት ብለን አልቀድም? ቱ ሩስ ስሪ ኦቨር ስሪ ነው አለ ያለ። ስለዚህ የተመሳሳይ ስለሆነ ቱ ሩት ስሪ ኦቨር ስሪ እናደርጋለን። ሴኩስ ቱ ነው አይደለም? ቱ ፖዘቲቭ ነው የሚሆነው ምክንያቱም ፈርስት ኳድራንት ላይ ስለሆነ። ዘጠና ዲግሪ ደግሞ የጋን የሚያርፈው እንዲህ መጥቶ እዚህ ላይ። እዚህ ላይ ደግሞ ስንት ነው? እዚህ ጋር ዜሮ እና ዋን ነው አይደለም? ዜሮ እና ዋን። ስለዚህ ምን ይሆናል ማለት ነው? ኮሴክ ማለት ምን ማለት ነው? ዋን ኦቨር ሳይን ነው። ዋን ኦቨር ሳይን 90 ደግሞ ስንት ነው? ዋን ነው። ስለዚህ ዋን ይሆናል ማለት ነው። እዚህ ጋር ዋን እንላለን ማለት ነው። ሴክስ ሴክ ደግሞ ሴኩ ደግሞ ምንድን ነው? ዋን ኦቨር ምንድን ነው? ኮዝ ነው። ኮዝ 90 ደግሞ ስንት ነው? ዜሮ ነው። ስለዚህ ኦቨር ዜሮ፣ ዋን ኦቨር ዜሮ አንዲፋይንድ። ስለዚህ ዳሽ 120 ዲግሪ፣ 120 ዲግሪ ደግሞ እንዲህ መቶ የጋን የሚያርፈው እዚች ጋር ማለት ነው። 30 ከዚህ የዚህ ኮ ተርሚናል አድርገን 60 60 ዲግሪ ኮሴክ 60 ዲግሪ ቅድም ስንት ነው ያለው? ቱ ሩት 3 ራሱን ነው የምንሞላው ማለት ነው። ኮተርሚናሉ ጋር 120 እኩል ስለሆነ ስለዚህ ምን ይሆናል? ቱ ሩት 3 ኦቨር 3 ማለት ነው። ሴኩስ ሴኩ ደግሞ ስንት ነው? ሴክ 60 ዲግሪ ማለት ነው አይደለ? 120 ከ60 ዲግሪ ጋር ኮተርሚናል ስለሆነ 60 ዲግሪን መስራት እንችላለን። ነገር ግን 120 ዲግሪ ስንተኛው ኳድራንት ላይ ነው? ሁለተኛው ላይ። ሁለተኛው ላይ ኮዝ ምንድን ነው? ኔጌቲቭ። ስለዚህ ቱ ነበረ፣ ኔጌቲቭ ቱ ይሆናል ማለት ነው። 180 ዲግሪ እንሰራለን። 180 ዲግሪ 180 ዲግሪ ደግሞ የት ጋር ነው የሚያርፈው ብላችሁ ብትጠይቁኝ ሁለተኛው ኤክስ ኳድራንት ላይ ነው የሚሆነው። ስለዚህ እዚህ ድረስ 90 ነው፣ ከዚህ ወደዚህ 180 እዚህ ጋር ይሆናል ማለት ነው። ስለዚህ እዚህ ጋር ደግሞ ምንድን ኔጌቲቭ ዋን እና ዜሮ ነው አይደለ? ስለዚህ ኤክስ ኔጌቲቭ ዋን ነው፣ ዋይ ደግሞ ዜሮ ነው ማለት ነው ሳይን። ስለዚህ ምን ይሆናል ማለት ነው? ኮሴክ 180 ዲግሪ ማለት ነው። 180 ዲግሪ ከማን ጋር እኩል ነው? ዋን ኦቨር ሳይን ጋር። ሳይን 180 ደግሞ ስንት ነው? ዋን ኦቨር ዜሮ ነው አይደለ የሚሆነው? ይሄ አንዲፋይንድ። ስለዚህ እዚህ ጋር ዳሽ እናደርጋለን። ሴክስ ሴክ 180 ዲግሪ
ሴክ 180 ደግሞ ከዋን ኦቨር ኮዝ 180 ጋር እኩል። ኮዝ 180 ኔጌቲቭ ዋን፣ ስለዚህ ኔጌቲቭ ዋን። ይሄ ዋን ኦቨር ኔጌቲቭ ዋን ኔጌቲቭ፣ ስለዚህ ኔጌቲቭ ዋን ይሆናል ማለት ነው። ቀጥለን ለ240 እናያለን። 240 ዲግሪ እናያለን። የጋን ሜርፎ የሚለውን እናያለን ማለት ነው። እሺ ይሄን ላጥፋላችሁና እንዳይደራረብባችሁ። እንደዚህ ኮድ እዚህ ድረስ 180 አለ አይደል? ስንት ይቀራው ለ140? 60 ይቀራና ስለዚህ 60 እንመጣለን እዚህ ጋር። ይሄ 240 ዲግሪ ማለት 240 ዲግሪ ነው። 240 ዲግሪ ይሄ ይሆናል ማለት ነው። ምን ማለት ነው? ኮሴክ ኮሴክ እስከዚች ጋር እስከ ተርሚናሉ ያለችው ዲግሪ ስንት ነች? 60። ስለዚህ ኮሴክ 60 ኮሴክ 240 ከቶ ከኮ ተርሚናሉ ጋር ከ60 ዲግሪ ጋር እኩል ነው ማለት ነው። ስለዚህ ኮሴክ 240 ዲግሪ ከማን እኩል ነው? ከኮሴክ 60 ዲግሪ ጋር አንድ ነው ማለት። ኮሴክ 60 ዲግሪ ማለት ደግሞ ዋን ኦቨር ሳይን 60 ዲግሪ። 60 ዲግሪ ደግሞ ማለት ሳይን 60 ዲግሪ ማለት ደግሞ ስንት ነው? ሩት 3 ኦቨር 2 ማለት ነው። ለዚህን ስንገለብጠው ምን ይሆናል? 2 ኦቨር ሩት 3 ራሽናላይዝ ዘ ዲኖሚኔተር ስናደርገው ምን ይሆናል? 2 ሩት 3 ኦቨር 3 ኦቨር 3። ስለዚህ መልሳችን ምን ይሆናል ማለት ነው? ይሄ ስንተኛው ኳድራንት ነው? ሶስተኛው ኳድራንት ላይ ሳይን ምንድን ነው? ኔጌቲቭ ነው። ኔጌቲቭ ኮሴክም ኔጌቲቭ ነው ማለት ነው። ስለዚህ በሳይን ደረጃ የኮሴክ እና የሳይን ቴታ አንድ ናቸው፣ ኔጌቲቭ ፖዘቲቭ በሚለው ኳድራንት ላይ ማለት ነው። ስለዚህ ይሄኛው ኔጌቲቭ ስንት ይሆናል ማለት ነው? ኔጌቲቭ ቱ ሩት ስሪ ኦቨር ስሪ ማለት ነው። ስሪ ማለት ነው። ሴኩስ ሴክ 240 240 ይሄ ደግሞ ከማጋ እኩል ነው። አሁንም ኮተርሚናል አንግሉ 60 ስለሆነ ሴክ የ240 ዲግሪ ኮተርሚናል አንግሉ 60 ነው። ስለዚህ 60 ዲግሪ ይሄ ማለት ደግሞ ማለት ምን ማለት ነው? ከዋን ኦቨር ኮስ ቴታ ከኮስ 60 ጋር እኩል ነው። ኮስ 60 ማለት ደግሞ ዋን ኦቨር 2 ነው። ዋን ኦቨር 2 ይሄ ገልብጠ ስናበዛ ሁለት ነው። ይሄ ስንተኛው ኳድራንት ላይ ነው ያለው? ሶስተኛው ላይ። ሶስተኛው ላይ ሴክ ምንድን ነው? ኔጌቲቭ ነው። ምክንያቱም ኮዝ ኔጌቲቭ ስለሆነ ኔጌቲቭ ቱ ነው። ኔጌቲቭ ቱ እንላለን። ወደ 270 ወደ ተሰጠን እንሄዳለን። 270 ደግሞ የጋ ነው የሚለው መጀመሪያ ስንተኛው ኳድራንት ላይ ነው የሚለው ወይ ደግሞ ኳድራንት አለም ከሆነ የትኛው ኳድራንት ላይ ኤክስ ላይ ነው ወይስ ዋይ ላይ፣ እንዲሁም ኔጌቲቭ ኤክስ ላይ ነው ወይስ ፖዘቲቭ ኤክስ ላይ ነው የሚለው መጀመሪያ እናወጣለን ማለት ነው። እንዲህ ሆነን ግን እዚህ ድረስ 90 ነው ብለን እዚህ ድረስ 180 እዚህ ድረስ 270 እዚህ ጋር ነው የሚለው ማለት ነው። እዚህ ጋር ደግሞ ምንድነው ዜሮ እና ኔጌቲቭ ዋን ነው አይደል ያለን። ስለዚህ እንሰራለን ማለት ነው። እዚህን የ270 መጀመሪያ ማን እንስራ? ኮሴክ ኮሴክ 270 ይሄ ከማን ጋር እኩል ነው? ከዋን ኦቨር ሳይን 270 ጋር እኩል ነው 270 ይሄ ማለት ምን ማለት ነው? ዋን ኦቨር ሳይን 270 ስንት ነው? ኔጌቲቭ ዋን ነው አይደል? ያው ባህሪ ኔጌቲቭ። ስለዚህ ምን ሆነ? ኔጌቲቭ ዋን። ስለዚህ ኔጌቲቭ ዋን ነው ማለት ነው። ኮዝ ሴኩስ ሴክ 270 ዲግሪ ምን ይሆናል? ይሄ ደግሞ ከማን ጋር እኩል ነው? ከዋን ኦቨር ኮዝ ቴታ ኮዝ 270 ይሄ ማለት ደግሞ ኮዝ 270 ማለት ዜሮ ነው። ዋን ኦቨር ዜሮ ዊች ኢዝ አንዲፋይንድ። ስለዚህ ዳሽ እናደርጋለን አንዲፋይንድ ይሆናል ማለት ነው። ወደ የሚቀጥለው እንሄዳለን። የሚቀጥለውን ስንሰራ ለ300 ዲግሪ ነው። 300 ዲግሪ ስንተኛው ኳድራንት ላይ ብለ ስንተኛው ኳድራንት ላይ እንደሚውል ካወቅን ያ ኔጌቲቭ የተሰጠን ኳድራንት ላይ ኮዝ ኔጌቲቭ ነው ወይስ ፖዘቲቭ ነው፣ ሳይንስ ኔጌቲቭ ነው ወይስ ፖዘቲቭ ነው የሚለው ለማጣራት ስለሚጠቅመን ለዚህ ስንተኛው ኳድራንት ላይ እንደሚውል ቼክ እናድርገው ማለት ነው። መጀመሪያ እዚህ ድረስ ስንት ነው? 270 ስለዚህ 300 አይደለ? ስንት ቀረ? 30 ቀረ ማለት 300 ነው። ስለዚህ እዚህ ጋር ነው ስንተኛው ኳድራንት ላይ ባለ ማለት ነው? አራተኛው ላይ። ስለዚህ አራተኛው ላይ በእነዚህ ኔጌቲቭ ነው ፖዚቲቭ ነው የሚለውን እያየን እንሰራለን ማለት ነው። ኮሴክ ኮሴክ፣ ስለዚህ ለዚህ ኮተርሚናል አንግሉ ማን ነው? አሁን እዚህ ጋር 30 ወሰድንበት 60 ነው የሚቀረ ማለት ነው። ከኤክስ አክሲስ ስንመጣ ኮሴክ 300 ዲግሪ ከማን ጋር እኩል ነው ማለት ነው? ከኮተርሚናል አንግሉ ጋር። ኮተርሚናል አንግሉ ስንት ነው ይመጣል? ኮሴክ ኮሴክ 60 ዲግሪ ጋር እኩል ነው ማለት ነው። ኮሴክ ማለት ደግሞ ዋን ኦቨር ሳይን ስለሆነ ሳይን 60 ጋር እኩል ነው ማለት ነው። ይሄ ማለት ደግሞ ምንድን ነው? ዋን ኦቨር
ሩስ 3 ኦቨር 2 ማለት ነው። ይህን ራሽናላይዝ አድርገን ስንገለብጠው ወደ ላይ ስንት ነው? 2 ኦቨር ሩስ 3 ነው። ራሽናላይዝ ስናደርገው 2 ሩስ 3 ኦቨር 2 ይሆናል ማለት ነው። ኔጌቲቭ ነው ፖዘቲቭ? ፖዘቲቭ ኔጌቲቭ ነው የሚሆነው። ለምን? ስንተኛው ይሄ ስንተኛው ኳድራንት ላይ ነው የሆነው? 300 ዲግሪ አራተኛው። አራተኛው ላይ ደግሞ ሳይን እና ኮሴክ ኔጌቲቭ ስለሆነ ኔጌቲቭ ነው የሚሆነው ማለት ነው። ኔጌቲቭ የሚሆነው ማለት ነው። ቀጥለን የኮሴክን እንሰራ። ኮሴክ ኮሴክ የኮሴክ የኮሴክ ኮሴክን ሰራን። አሁን ሴክ ሴክን ነው የምንሰራው። ሴክን እንሰራለን። ሴክ 300 ዲግሪ 300 ዲግሪ ሴክ 300 ዲግሪ ይሄ ከማቀ የዚህ ኮተርሚናል አንግል ስንት ነው አለ? ከሴክ ስንት ጋር እኩል ነው ማለት ነው? ከ60 ዲግሪ ጋር ማለት ነው። 60 ዲግሪ እዚህ ጋር ይሄ ማለት ዋን ኦቨር ምንድን ነው? ኮዝ ማለት ነው። ኮዝ 60 ጋር ማለት ነው። ዋን ኦቨር ኮዝ 60 ማለት ስንት ነው? ዋን ኦቨር ይህን ስንገለብጠው ስንት ነው የሚሆነው? ቱ ፎርዝ ኳድራንት ላይ ሴክ እና ኮስ ምንድን ነው? ፖዘቲቭ። ስለዚህ ፖዘቲቭ እንደነበረ እናስቀምጠዋለን ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። ቀጥለን የ360 ዲግሪ ነው የሚያለን። ይህ እንኳን ከዜሮ ዲግሪ ጋር ተመሳሳይ ነው የሚሆነው። የ30 ዲግሪ የዜሮ ዲግሪ ጋር ወይ ደግሞ ከኔጌቲቭ 360 ዲግሪ ጋር አንድ አይነት መልስ ነው የሚመጣው ማለት ነው። እናያለን አብረን እሺ። እዚህ ድረስ ስንት 270 ብለን የመጣን ነው። 90 ስንደምር ሌላ 90 360 እዚህ ጋር ይሆናል። እዚህ ጋር ደግሞ የኤክስ ቫሊዩ ስንት ነው? ዋን እና ዜሮ ነው። ይሄ የኤክስ ቫሊዩ የዋይ ቫሊዩ ዜሮ ማለት ነው። ስለዚህ ምን እናደርጋለን? ኮሴክ 360 ዲግሪ 360 ዲግሪ እኩል የሆነ ዋን ኦቨር ሳይን 360 ዲግሪ ነው። ዋን ኦቨር ሳይን 360 የዋይ ቫሊዩ እዚህ ጋር ምንድን ነው? ዜሮ። ስለዚህ አንዲፋይንድ ሆኖ ዋን ኦቨር ዜሮ ቁጥር ለዜሮ ስለማይካፈል አንዲፋይንድ ሆኖ ማለት ነው። ወደ ሴክ እንሄዳለን። ሴክ 360 ዲግሪ ይህ ማለት ዋን ኦቨር ኮስ 360 ዲግሪ ማለት ይህ ማለት ምን ማለት ነው? ኮስ 360 ማለት ስንት ነው? ዋን ኦቨር ዋን ማለት ስለዚህ ዋን። እንደዚህ መሙላት ትችላላችሁ ማለት ነው። ሁሉንም ጥያቄ ሰርቻለሁ። ቻናሉን ሰብስክራይብ አድርጋችሁ ወደ ቀጣዩ ወደ ሶስተኛ ጥያቄ ወስዳችኋለሁ። ዲግሪ ያለው እያለ ይቀጥላል። እስከ ተወሰነ እንሂድ። 240 አለን። 240 ዲግሪ ዜን 300 ዲግሪ አለ። ኦኬ 270 ይቀርማል። 270 ዲግሪ አለ። ስለዚህ ፖዘቲቭ እንደዚህ፣ እነዚህን ደግሞ ኔጌቲቮቹን እንጻፋቸው። ከዜሮ ዲግሪ ዜሮ ዲግሪ እዚህ ጋር አለ። ዜሮ ያው እዚህ ጋር ነው። ከዜሮ ከዛ ስንት አለን? ኔጌቲቭ 60 አለን። ትንሹ ኔጌቲቭ 60 ትልቁ ማለት ነው። ከዛ ኔጌቲቭ 90 አለ። ኔጌቲቭ 90 ዲግሪ በዚህ ጋር ኔጌቲቭ ስንት አለ? ኔጌቲቭ 120 ኔጌቲቭ 120 ዲግሪ አለን። ከዛን ኔጌቲቭ 180 ዲግሪ አለን። 180 ዲግሪ አለን። ከዛን ቀጥሎ እስከ ኔጌቲቭ 360 ድረስ አለን ማለት ነው። ከዛ በዚህ በኩል ደግሞ እንደምታዩት እስከ ሁለት ነው ለጊዜው ያለን። ሌሎች ዲግሪዎች ሲኖሩ ምናልባት ከዚያም ሊያልፍ ይችላል ማለት ነው። ስለዚህ በዚህ በኩል እስከ ቢያንስ እስከ ሶስት እናደርጋለን። አንድ አለን እዚህ ጋ ሁለት ቢሆን እዚህ ጋ ሶስት እንደዚህ እያለ ቢሄድ በዚህ በኩልም ኔጌቲቭ ዋን ኔጌቲቭ ቱ ኔጌቲቭ ስሪ እያለ ሚሄድ ማለት ነው። እንደዚህ እናደርጋለን። ከዛ መጀመሪያ የምናደርገው ምን መሰላችሁ? አንዲፋይንድ የሚሆኑበትን ቦታ እናውጣለን። አሁን የምንሰራው የማንን? የኮሴክን እንስራ መጀመሪያ። አንዲፋይንድ የሚሆነው የጋ ነው። ኮሴክ አንዲፋይንድ የሚሆነው አንደኛ ኔጌቲቭ 360 ላይ እንደዚሁም ኔጌቲቭ 180 ላይ። ስለዚህ የዋይ አክሲስ ላይ ማለት ነው። እዚህ ላይ ዜሮ ላይም አንዲፋይንድ ነው እንደምታዩት። ስለዚህ ይሄ አክሲስን አይነካውም ማለት ነው። ስለዚህ ይሄ ምንድነው ማለት አሴምፕቶት ነው፣ ይጠጋዋል እንጂ አይነካውም። ስለዚህ ይሄ አንዲፋይንድ የሚሆንበት ቦታ ነው የኤክስ አክሲስ ላይ ማለት ነው። ኮሴክ
ግን ይህንን እንደዚህ ካደረግን በኋላ ሌላ አንዲፋይንድ የሚሆንበት አለ ወይ? ስለዚህ ዜሮ ሲሆን ዜሮ ዲግሪ ማለት ይሄ ማለት ነው። ዜሮ ሲሆን አንዲፋይንድ ነው። ከዛን ሌላ ስንት ነው? ኔጌቲቭ 360 ላይም አንዲፋይንድ ነው። ስለዚህ እዚህ ላይ እንደዚህ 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 እናደርጋለን ማለት ነው። ሌላ ሁለተኛው ኔጌቲቭ 180 ላይም አንዲፋይንድ ይሆናል። ስለዚህ እሱ ላይም እንደዚህ እናሰምራለን ማለት ነው። በ180 ዲግሪ ላይ ቀጥሎ ኔጌቲቭ 180 በዜሮ ዲግሪ ላይ በዜሮ ዲግሪ ላይ እዚህ ላይ ማለት ነው ኤክስ አክሲስ ላይ አንዲፋይንድ ነው። እንደዚህ እናደርጋለን ማለት ነው። አንዲፋይንድ ነው ኤክስ አክሲስ ላይ ዋይ ዜሮ ዲግሪ ላይ ማለት ይሄ። ስለዚህ አንዲፋይንድ ነው። ይህን እንዲህ ካደረግን በኋላ ምን እናደርጋለን? ሌሎቹን እንሰራለን ማለት ነው። እሺ ኮሴክ ኔጌቲቭ 300 ዲግሪ ቱ ሩት 3 ኦቨር 3 ማለት ይሄ ማለት ስንት ነው የሚሆነው? ወደ ቢያንስ ወደ ፍራክሽን ብንቀይር የተሻለ ይሆናል ማለት ነው። ሩት ስሪ ማለት ሩት ስሪ ነው ሲባዛ ሁለት ሲካፈል ለሶስት አንድ ነጥብ ምናምን ማለት ነው። ስለዚህ 300 ዲግሪ እና አንድ ነጥብ ምናምን ይጋ ነው እዚህ ላይ ማለት ነው። አንድ ነጥብ አንድ ነው። ኦልሞስት ለአንድ የቀረበ ኦልሞስት ወደ አንድ የሆነው ማለት እዚህ ጋር ይሆናል ማለት ነው። ኔጌቲቭ 270 ዲግሪ ደግሞ 270 ዲግሪ ላይ አንድ ነው። ስለዚህ አንድ ማለት ደግሞ እንዲመጣን እዚች ጋር ማለት ነው አንድ እናደርጋለን። ዜን ኔጌቲቭ ሁለት ካርባ ከማጋ እኩል ነው ከሶስት መቶ ጋር እኩል ስለሆነ እሱንም ራሱ እንጠቀማለን ማለት ነው። 240 አሁንም በዚህ ስትሬት ማለት ነው እዚህ አካባቢ አካባቢ ላይ ይሆናል። ዜን 280 ላይ አንዲፋይንድ ነው። ስለዚህ ይሄ ግራፍ አሁን ወዴት ይጠጋል መሰላችሁ? ይቺ አሴምፕቶት ነች ብለናል። እንዲመቶ ቁጥሩን እኛ ስላራረቅ ነው እንጂ እንደዚህ የሆነ ነው የሚሄደው፣ እንደዚህ የሆነ ነው የሚሄደው ማለት ነው። እሺ አሁን ደግሞ ለዚህኛው እንሄዳለን። ከዚህኛው ቀጥሎ ያለው ለኔጌቲቭ 170 ኔጌቲቭ ይሄ 90 ዲግሪ ማለት ይሄ ነው። ይሄ ስንት ነው? ከ180 ቀጥሎ ያለው ዲግሪ 120 ማለት ነው። ለ120 ሲሆን ስንት ነው? ኔጌቲቭ ሩቱ ኦቨር ስሪ ነው። ይሄ ደግሞ ወደ ኔጌቲቭ ማለት ነው። ወደ ኔጌቲቭ የከሆነ ኔጌቲቭ 1 ፖይንት ምናምን ማለት ነው። ቅድም የሰራነው አይነት ነው የሚሆነው። እችን ቁጥሯን ከፍ ማድረግ ነበረብኝ እዚህ ጋር ቢሆን እዚህ ጋር ማለት ነው። 90 ዲግሪ ላይ ኔጌቲቭ 1 ነው። ስለዚህ 90 ዲግሪ ላይ ኔጌቲቭ ዋን እዚህ ጋር ቢሆን ማለት ነው። 60 ዲግሪ ላይ ኔጌቲቭ ሁለት ሩት ስሪ ኦቨር ስሪ ማለት ነው። ይህም እዚህ ጋር እንደዚህ ወደ አንድ እንደዚህ። ስለዚህ ይህም እንዴት ይሆናል ማለት ነው? እንደዚህ እንደዚህ ይሆናል ማለት ነው። እንደዚህ እያለ ይሄዳል። አሁንም ለፖዚቲፎቹ ደግሞ እንሰራለን። ፖዘቲፉ ላይ አንዲፋይንድ የሚሆነው 90 ዲግሪ ላይ አንዲፋይንድ ነው። ኦኬ 90 ዲግሪ ላይ ሳይሆን 180 ላይ 180 ላይ አንዲፋይንድ ነው። እዚህ ጋር እናሰምራለን ማለት ነው። እንደገና አንዲፋይንድ የሚሆነው 60 ዲግሪ ላይ 360 ላይ እዚህ ጋር እንደዚህ ይሆናል ማለት ነው። እንደዚህ ካደረግን በኋላ ምንድን ነው የምናደርገው? ሌሎቹን አንዲፋይንድ የሚሆኑትን እንፈልጋለን ማለት ነው። ሳይን 60 ስንት ነው? አንድ ነጥብ ምናምን። ስለዚህ እዚህ አካባቢ አንድ ነጥብ ምናምን፣ እሺ አንድ ነጥብ ምናምን። ይህን ከፍ ማድረግ ነበረብን እዚህ አካባቢ ቢሆን አንድ ነጥብ ምናምን፣ እሺ። ከዛ ቀጥሎ ደግሞ ስንት ነው? የዘጠና ዲግሪ ዘጠና ዲግሪ አንድ ነው እዚህ አካባቢ ላይ አንድ። የመቶ ሀያ ዲግሪ አሁንም ሩት ስሪ ኦቨር ራሱን ማለት ነው። ስለዚህ አንድ ነጥብ ምናምን እዚህ አካባቢ ላይ እንደዚህ። ስለዚህ ይሄ እንደዚህ እያለ ሌሎች ዲግሪዎች መጠን እንደዚህ ነው የሚሆነው ማለት ነው። እንደዚህ እያለ ይሄዳል። ከዚህ ቀጥሎ 180 ዲግሪ እንዘልና አንዲፋይንድ ስለሆነ 240 እንሰራለን። ሳይን 240 ኔጌቲቭ ሩት ስሪ ኦቨር ስሪ፣ ይሄ ደግሞ ኔጌቲቭ አንድ ነጥብ ምናምን። ስለዚህ እዚህ አካባቢ ላይ ማለት ነው።
ሁለት ሰባ ኔጌቲቭ ዋን። ስለዚህ ኔጌቲቭ ዋን ኔጌቲቭ ዋን እዚህ አካባቢ 300 ዲግሪ ኔጌቲቭ ሩት 3 ኦቨር 2 ይሄኛው በዚህ ስትሬት ማለት ነው። እዚህ አካባቢ እዚህ አካባቢ ስለዚህ ምን ይሆናል ማለት ነው? እንደዚህ መጥቶ እንዲህ መጥቶ እንዲህ ይሆናል ማለት ነው። ስለዚህ እንደዚህ እያለ ነው የሚሄደው ማለት ነው። አንድ ወደ ላይ ፓራቦላ፣ አንድ ወደ ታች ፓራቦላ፣ እንደዚህ እያለ ይሄዳል ማለት ነው። ስለዚህ ይሄ የምን የኮሴክ ዲግሪ የኮሴክ ግራፍ ነው ማለት ነው። የኮሴክ የኮሴክ ግራፍ ነው ማለት ነው። በዚህ መልኩ መስራት ትችላላችሁ። ቀጥለን የሴክን እንሰራለን። እሺ የሴክን እንሰራለን። የሴክ ማለት ይሄ ነው ግራፋችን። በዚህ ነው የምንጠቀመው ዲግሪውን። ስለዚህ ኔጌቲቭ ሴክ 360 አንድ ነው። ስለዚህ ኔጌቲቭ 360 አንድ ላይ እናደርጋለን። ዋይ አንድ ይሆናል ማለት ነው። እዚህ እንዲመተን እዚህ ጋር እሺ የኔጌቲቭ 300 ደግሞ ስንት ይሆናል? ሁለት ላይ ከለሩን ልቀይርላችሁ። ሁለት ላይ ማለት ነው። ሁለት ላይ ሁለት ነው ነው ፖዘቲቭ ሁለት። ስለዚህ ሁለት ማለት ሊመተን እዚህ ጋር ማለት ነው። እዚህ ጋር ማለት ነው። የኔጌቲቭ 270 አንድ ፋይንድ ነው። እሱን እናሰምራለን ማለት ነው። መጀመሪያ ሳላሰምር ሄድኩኝ። አንድ ፋይንድ የሚሆኑበትን መጀመሪያ ላሰምርላችሁ። እነዚህ አንድ ፋይንድ ሴክ አንድ ፋይንድ የሚሆነው አንደኛ ኔጌቲቭ 270 ላይ፣ ሁለተኛ ኔጌቲቭ 90 ላይ። ኔጌቲቭ 90 ላይ አንድ ፋይንድ ነው። ዜሮ ዲግሪ ላይ፣ ዜሮ ዲግሪ ላይ አንድ ፋይንድ አይደለም፣ ሌላ 90 ዲግሪ ላይ አንድ ፋይንድ ነው። ፖዘቲቭ ላይ እዚህ ጋር ማለት ነው። እዚህ ጋር ሁለት ሰባ ላይ አንድ ፋይንድ ነው። እንዲህ እናሰምራለን ማለት ነው። ዜና አሁን ሌሎቹን አንድ ፋይንድ የሚሆኑትን እንሰራለን ማለት ነው። ስንት 300 ብለን ያቆም ነው። ስለዚህ አሁን ሁለት ሰባ ኔጌቲቭ ሁለት ሰባ አንድ ፋይንድ ነው። ኔጌቲቭ 240 ኔጌቲቭ 200 ኔጌቲቭ 240 ኔጌቲቭ ሁለት ስለዚህ ኔጌቲቭ 240 ስንት ነው? ኔጌቲቭ 240 ኔጌቲቭ 2 ላይ ማለት ነው። ኔጌቲቭ 2 እቺ ማለት ኔጌቲቭ 2 ስለዚህ ኔጌቲቭ 2 ጋር ትሆናለች ማለት ነው። 240 ኔጌቲቭ 2 በዚህ ጋር ስትሬት እንዲመታ ኔጌቲቭ 2 እዚህ ጋር ነው። ዜን 280 280 ኔጌቲቭ 180 አንድ ፋይንድ የሚሉበት ኦኬ ኔጌቲቭ አለ ኔጌቲቭ ዋን ኔጌቲቭ ዋን እዚህ ጋር ማለት ኔጌቲቭ ዋን ኔጌቲቭ ዋን ኔጌቲቭ ዋን ማለት ነው። ስለዚህ 90 ዲግሪ ላይ ነው እዚህ ጋር አንድ ፋይንድ የሚሆነው ኔጌቲቭ እቺ 120 ነው። 90 ይመስለኝ ነው ቅድም 120 ዲግሪ ነች እቺ ኮሴክ ኔጌቲቭ 120 ስንት ነው? ኔጌቲቭ ሁለት። ስለዚህ ኔጌቲቭ ሁለት እንደዚህ እዚህ አካባቢ ላይ። ስለዚህ ምን ሆነ? ይሄ እንደዚህ ይሆናል ማለት ነው። የቅድማችን እንደዚህ መቶ እንዲህ እያለ ወደዚህ ይመጣል ማለት ነው። እንደዚህ ይሆናል። ከዛ ቀጥለን ዘጠና ኔጌቲቭ 90 ዲግሪ አንዲፋይንድ ነው። ሌላው ኔጌቲቭ 60 ኮሴክ ኔጌቲቭ 60 ስንት ነው? ሁለት ነው። ፖዘቲቭ ሁለት ኔጌቲቭ ኔጌቲቭ 60 ሁለት ነው። ስለዚህ ኔጌቲቭ 60 ሁለት ብለን እዚህ ጋር እንዲህ እናደርጋለን። ሁለት ላይ እናደርጋለን። ሁለት ላይ ዜሮ ዲግሪ ዋን ነው። ዜሮ ዲግሪ ዋን እዚህ ጋር ማለት ነው። እዚህ ጋር ሆናል። 60 ዲግሪ 60 ዲግሪ ሁለት ነው። ሁለት ላይ ሁለት ላይ እንደዚህ ይሆናል ማለት ነው። ሁለት ላይ ስለዚህ ምን ሆነ ማለት ነው? እንዲህ መጥቶ ኤክስ ዋይ ላይ እዚህ ጋር ያቋርጣል ማለት ነው። እንደዚህ እያለ ይቀጥላል ማለት ነው። ሌሎች ዲግሪዎችን ብንሰጥ እንደዚህ እያለ ይቀጥላል ማለት ነው። ከዛን ቀጥለን ምንድን ነው ይሄ ነገ ፖዘቲቭ 90 አንዲፋይንድ የሚሆንበት ነው። ግን የ120 ዲግሪ እንሰራለን። ፖዘቲቭ 120 ዲግሪ
نيجاتيف ሁለት ማለት ነው نيجاتيف ሁለት ላይ እዚህ ጋር እዚህ አካባቢ ሆናል نيجاتيف 180 نيجاتيف 1 አይደለ እዚህ ጋር نيجاتيف ማለት እቺ ነው نيجاتيف 1 240 240 نيجاتيف 2 ማለት 100 نيجاتيف 2 እዚህ ጋር ማለት ነው ስለዚህ አሁን እዚህ ጋር ዲፋይን እንደምንበት ውስጥ እዚህ እንደዚህ እንሰራለን ማለት ነው ቀጥለን ለ270 ነበር የምንሰራው 260 ላይ አንዲፋይድ የሚሆንበት ነው ስለዚህ እንዘለዋለን ማለት ነው ቀጥለን ለ300 300 ሁለትን ፖዚቲቭ ሁለት ለቁጥር እዚህ ጋር ቀጥለን ለ360 360 ስንት ነው አንድ አንድ እዚህ አካባቢ ላይ ስለዚህ እንዲህ ይሄዳል እንዲህ እያለ ይሄዳል ማለት ነው በዚህ መልኩ እንደዚህ መስራት ትችላላችሁ በጣም ቀላል ነው ማለት ነው ስለዚህ የሁለቱንም ግራፍ በዚህ መልኩ መስራት ትችላላችሁ ማለት ነው። ኔክስት ጥያቄ የተሰጠን አራተኛ ነው። አራተኛን እናንተ ሞክሯት፣ በጣም ቀላል ነች። ቴብሉን ሰርታችሁ እንትን ማለት ነው። ለምሳሌ እዚህ ጋር አሁን ቴብሉን ይሄ 360 እንዳለ እንወስዳለን። እዚህ ጋር ለየታን ቴታን ቴብል መጠቀም እንችላለን። እዚህ ጋር 315 ምናምን የሚለው ነው። እሱን ተጠቅመን ገልብጠን መጠቀም ነው ማለት ነው። አራተኛ አምስተኛ ጥያቄ ደግሞ ምንድን ነው የሚለው? አምስተኛ ከከበዳችሁ ግን አራተኛ ንገሩን፣ እኔ በወረቀት ሰርቼ እንዲሰራላችሁ የምፈልጉ ልጆች ካላችሁ ግሩፕ ወርክ 5.5 አራተኛ ጥያቄ ይሰራልን በሉና ኮሜንት በዚህ ቪዲዮ ኮሜንት ስር ጻፉልኝ። እኔ ሰርቼ ፎቶ አንስቼ በዚህ ቴሌግራም እልክላችኋለሁ ማለት ነው። አሁን ወደ አራተኛ ጥያቄ እንሄዳለን። ዲስከስ ኢንድ አይደንቲፋይ ዘ ቫሉ ኦፍ ቴታ ኦር ሴክ ሴክ ኮቴታ። ይሄ ቅድም ያው ያየነው ነው አይደለ? ሴክ ቴታ እና ኮቴታ ነው አይተናል ማለት ነው ቅድም። ስለዚህ እነዚህ ቅድም ያየናቸው ናቸው አንዲፋይንድ የሚሆኑ በቦታ። ሴክ ቴታ አንዲፋይንድ የሚሆነው የጋር እንደዚህ አድርገን እዚህ ጋር ለምሳሌ አንዲፋይንድ ነዋል። ሴክ ለምን አንዲፋይንድ ሆነ? ሴክ ቴታ ማለት ምን ማለት ነው? ሴክ ቴታ ማለት ምን ማለት ነው? ዋን ኦቨር ኮዝ ማለት ነው። ኮዝ እዚህ ጋር ምንድን ነው? እዚህ ጋር ዜሮ እና ዋን ነው አይደለ? ዜሮ ማለት ነው። ስለዚህ ዋን ኦቨር ዜሮ አንዲፋይንድ። ስለዚህ እዚህ ጋር እና እዚህ ጋር ነው አንዲፋይንድ የሚሆነው። ይሄ ማለት ምን ማለት ነው? ሴክ አንዲፋይንድ የሚሆነው ሴክ አንዲፋይንድ የሚሆነው ሴክ ቴታ አንዲፋይንድ የሚሆነው መቼ ነው? ፕላስ ኦር ማይነስ ቅድም የነገርኳቸው ማለት ነው። ፕላስ ኦር ማይነስ ኤን ታይምስ 90 ዲግሪ ሲሆን ማለት ነው። ኤን ኢንቲጀር ነበር ብትሆን እንትንስ ኮሴክስ ኮሴክ ደግሞ አንዲፋይንድ የሚሆን ያልኳችሁ፣ ይህን በእንትንም ማድረግ ትችላላችሁ። በራዲያን ደግሞ ስታደረጉት ፕላስ ኦር ማይነስ ኤን ፓይ ኦቨር ቱ ነው አይደለ? የሚሆኑ እንደዚህ ሆኗል ማለት ነው። ኮሴክ ደግሞ እንዴት ነው የሚሆነው? የኮሴክ ይሄ ደግሞ አንዲፋይንድ የሚሆነው እዚህ ጋር እና እዚህ ጋር ማለት ነው። ምክንያቱም ሳይን ዜሮ ስለሆነ እዚህ ጋር ዋን ኦቨር ዜሮ ስናደርግ አንዲፋይንድ ይሆናል። ስለዚህ የሚሆነው ፕላስ ኦር ማይነስ ኤን ታይምስ 180 ዲግሪ የ180 ብዜቶች ጠቅላላ ማለት ነው። ኤን ይሄ ወይ ደግሞ ፕላስ ኦር ማይነስ በፓይ ስንቀል በራዲያን ስንገልጸው ታይምስ ፓይ ማለት ነው። እንደዚህ አድርገን መሰራት እንችላለን። ኮት ማለት ደግሞ ምን ማለት ነው? ኤክስ ኦቨር ዋይ ነው አይደለ? ስለዚህ ዋይ ዜሮ የምትሆኑ ሳይን ዜሮ የሚሆንበት ላይ አንዲፋይንድ። ስለዚህ ከዚህኛው ጋር ተመሳሳይ ማለት ነው። ስለዚህ ኮትም ከማጋ ከኮሴክ አንዲፋይንድ የሚሆንበት ቦታ ኮትም አንዲፋይንድ ነው ማለት ነው። ስለዚህ ኮት ቴታ አንዲፋይንድ የሚሆነው መቼ ነው ማለት ነው? ፕላስ ኦር ማይነስ ኤን ሲባዛ 180 ዲግሪ ብዜቶች የሆኑበት ወይ ደግሞ በራዲያን ስንገልጸው ፕላስ ኦር ማይነስ ኤን ፓይ ማለት ነው። እንደዚህ አድርገን መስራት እንችላለን ማለት ነው። በዚህ መልኩ መስራት እንችላለን። ኔክስት ታይም ኤክሰርሳይዝ 5.11 እናያለን ማለት ነው። ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። ለዛሬ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።